ሰላም እንዴናችሁ ወደ ቻናሌ እንኳን በሰላም መጣችሁ። የዛሬ ቪዲዮ የሚሆነው በቀላሉ በቤታችን ውስጥ ልናዘጋጀው የምንችል ከኬሚካል ነፃ የሆነ የገላ ሎሽን ነው። ለማንኛውም ቆዳ የሚሆን ተስማሚ ስፔሻሊ በበጋ ወቅት ደግሞ በጣም ግሪሲ ወይም በጣም ወዛም ሳያረገን የሚዘጋጅ ሎሽን ነው ማለት ነው። የሚያስፈልገን የአቮካዶ ዘይት በውስጡ ፋቲ አሲድ ስላለው ለገላ በጣም ቆንጆ ነው። ቀጥለን የአልቬራ ጄል ወይም ደግሞ የሬት ጄል የሚባለው እንዲሁም የቢ ዋክስ ወይም ደግሞ እኛ ሰም የምንለው ማለት ነው። ስገዛው እንደዚህ እንደምታዩት እኔ ገዛሁት ፈቅፍቄው ነው እንደዚህ እንትን ያለው ለማቅለጥ እንዲያመቸኝ ማለት ነው። ለሽታ ደግሞ የላቬንደር ኤሴንሻል ኦይል ተጠቀማለሁ እንዲሁም ደግሞ ቫይታሚን ኤ። በነገራችን ላይ የሰም በውስጡ ቫይታሚን ኤ ስላለው የቆዳ ሴላችንን በማደስ ንጹህና ጤነኛ ቆዳ ይሰጠናል ማለት ነው። ለዛ ነው ለብዙ ፕሮዳክቶች የሚጠቀሙበት ሰምን። በመጀመሪያ ምን አደርጋለሁ? በትንሽ የጎርጓዳ ሳህን ላይ 1/4 የአቮካዶ ዘይቴን አደርጋለሁ። በመቀጠል የቫይታሚን ኢ ኦይሌን 1 ሻይ ማንኪያ ያህል አደርጋለሁ። ቫይታሚን ኢ ለቆዳችን በጣም ቆንጆ ነው። በዛ ላይ ይሄ የምናዘጋጀው ሎሽን እስከ 2 ወር ድረስ እንዲቆይ ይረዳዋል ማለት ነው። በመቀጠል 1/4 የሰሙን የፈቀፈኩትን ሰም አደርጋለሁ። ከዛ ምን አደርጋለሁ? ደብል ቦይለር ነው የምናደርገው። ያ ማለት ድስታችንን ውሃ እናፈላና ከዛ ይሄ ጎርጓዳ ሳህናችንን ድስት ውስጥ እንጨምራለን ማለት ነው። እና በእንደዚህ አይነት መልኩ እንዲቀልጥ እናደርጋለን። ማይክሮዌቭ ውስጥ እንዳከቱት እንደዚህ ባሳያችሁ መልኩ እንትን ብትሉት ቆንጆ ነው። እንትን እንዳይል ምንድነው ማይክሮዌቭ ውስጥ ታሞቁት እንትን አቮካዶ ዘይት ውስጥ ያለው ኒውትሪየንት ቫይታሚን ስለሚገለው በእንደዚህ አይነት መልኩ ማሞቁ በጣም ቆንጆ ነው። እንደምታዩት አሁን የሰሙ እየቀለጠ ነው። ይሄ ለገላ ቆንጆ ነው። ለዛ ነው ብዙ ፕሮዳክቶች ሲሰሩ የገላ ሎሽን እንዳልኳችሁ ሊፕስቲክ፣ ሜካፕ የመሳሰሉትን ቢ ዋክስ ይጨምሩበታል ወይም ሰም ይጨምሩበታል ማለት ነው። እና እንደዚህ በማድረግ አቀልጠዋለሁኝ ማለት ነው። በመቀጠል ፍሪጅ ውስጥ ትንሽ አቆይቼዋለሁ ቀዝቀዝ እንዲል። እንደምታዩት ልክ እንትን ስትሉት ይረጋል። ከመርጋቱ በፊት ምን ማድረግ አለብን? እንደዚህ መፍጫችን ውስጥ መጨመር አለብን ማለት ነው። እንዳይረጋባችሁ በጣም እንትን እንዳታቀዘቅዙት ሰሙ ስለሚረጋ ማለት ነው። ከዛ ምን አደርጋለሁ? የሬት ጄልን እጨምርበታለሁ። ግማሽ ኩባያ የሬት ጄል። የሬት ጄል እንግዲህ በተፈጥሮ ብዙ የሬት ጄል ውሃ ነው እንግዲህ ውስጡ ያለውና ቆዳችንን ሃይድሬት ያደርግልናል። የደረቀ ቆዳችንን ሃይድሬት ያደርግልናል፣ ቆዳችንን ያለሰልስልናል ማለት ነው። ለሽታ ደግሞ የላቬንደር ኤሴንሻል ኦይል አረግበታለሁ። እናንተ ያላችሁ ማድረግ ትችላላችሁ። ይሄ እንግዲህ ከኬሚካል ቆንጆ የሆነ ከኬሚካል ነፃ የሆነ ለገላችን ተስማሚ የሆነ ሎሽን ነው ማለት ነው። አሁን አንድ ላይ አርጌ እፈጨዋለሁ ማለት ነው። በደንብ አርጌ አዋህደዋለሁ በሙሉ። አሁን እንደምታዩት እንደ ክሬሚ ሆኗል። አንድ ላይ ተዋህዷል፣ እንደ ክሬሚ ሆኗል። ሽታው ራሱ በጣም ነው ደስ የሚለው። የላቬንደር ኤሴንሻል ኦይል ስላለው በጣም ደስ ይላል። ስትፈጩት መፍጫችሁ ላይ ዳርዳሩ ላይ በጣም እንትን ስለሚል በማንኪያችሁ ወደ ታች አውርዱትና በደንብ አርጋችሁ ማለት ነው። ከዛ ድጋሜ በደንብ አርገን መፍጨት አለብን ማለት ነው። አሁን ፈጭቻለሁኝ። አሁን እንደምታዩት በቃ ልክ እንደ ሎሽን እንትን ብሏል። ቴክስቸሩን በጣም ቆንጆ ነው። በጣም አልቀጠነም፣ በጣም አልወፈረም። እና የአቮካዶ ዘይትም ስላለው አልቬራ ጄል ቫይታሚን ኤ ስላለው ለቆዳ በጣም ቆንጆች ናቸው። ቆዳችንን ያለሰልሳልናል። ከዛ ምን አደርጋለሁ? በመታዩት ክዳን ባለው እቃ እንደዚህ አድርጌ ሎሽኔን አስቀምጣለሁ ማለት ነው። ይሄንን ሽንት ቤታችሁ ውስጥ በማድረግ እስከ 2 ወር መጠቀም ትችላላችሁ። ገላችሁን ከታጠባችሁ በኋላ ወዲያው ቀዳዶቻችን ስለሚከፈቱ ወዲያው ብትቀቡት ቆንጆ ነው የሚሆነው፣ ያለሰለስላችኋል። ይሄው እንደምታዩት ሎሽኑ በጣም ቆንጆ ሆኗል።
እና የሬቱ ጄል ስላለው ቆዳችንን ቅዝቅዝ ያደርግልናል። በጣም ነው ደስ የሚለው። እንደምታዩት በጣም ግሪሲ አይደለም፣ በጣም ወዝ የለውም እና ግን ቆዳችን ውስጥ በቀላሉ ለመግባት ይችላል ማለት ነው። እና ይሄ ለበጋ ወቅት ይሄ በጣም አሪፍ ነው። ያው ብዙ ጊዜ ለክረምት ሄቪ የሆነ ነገር ነው የምንጠቀመው። እና ይሄን ይመስላል የዛሬ ቪዲዮ። እንደወደዳችሁ ተስፋ አደርጋለሁኝ። በሚቀጥለው ቪዲዮ እስከምንገናኝ ድረስ ቻው።